ኢትዮጵያ ለታለማ ያቀደችውን የኒውክሌር ኃይል ተመለከቱ ሁለት ስምምነቶችን ከሩሲያ ጋር አደረገችም። ፍጥረቱም ጭካኔ የሆነው የጁንታው ቡድን የወገኖቹን የአንድ ሴትና የአራት ወንዶችን ጭንቅላት ቆርጦ ተገኘም። ዶክተር ፋናጎስ ብርሃኔ የመቀለ ዩኒቨርሲቲ ፕሬዝዳንት ሆነው ተሾሙ። የጅማ ዞን ነዋሪዎች ኦነግ ሸኔን አወገዙም። ሰላም ጤና ይስጥልን የተወደዳችሁ የመሀል ሜዳ ቤተሰቦቻችን እንደምን አላችሁ? በመላው ዓለም ሆናችሁ ዝግጅታችንን ስለምትከታተሉ እጅግ እናመሰግናለን። ዛሬም የተመረጡ ዋናውና የመሀል ሜዳ ለታዊ ዜናዎችን ይዤቀርባለሁ። ከዜናዎቹ ጋር መንግስቱ ደፈረ ከአዲስ አበባ ኢትዮጵያ አብራችሁ ቆይታ አድርጋለሁ። በያላችሁበት አብራችሁን ሁኑ። ኢትዮጵያ ለታለማ ያቀደችውን የኒውክሌር ኃይል ተመለከቱ ሁለት ስምምነቶችን ከሩሲያ ጋር አደረገች። ኒውክሌርን ለልማት ለመጠቀም ያስችላል የተባለለት የትብብር ስምምነት ረቂቅ አዋጅም በፓርላማ መጽደቁ የሚታወስ ነው። ስምምነቶቹ የኒውክሌር ኃይልን በተመለከተ አውንታዊ የህዝብ አመለካከትን ለመገንባት የሚያስችሉ ናቸው ተብሏል። ኢትዮጵያ ለታለማ ካቀደችው የኒውክሌር ኃይል ጋር በተያያዘ ከሩሲያ ጋር ሁለት የመግባቢያ ስምምነቶችን አድርጋለች። ስምምነቶቹም ለሰላማዊ ግልጋሎት እንዲለማ የተፈለገውን የኒውክሌር ኃይል አስመልክቶ አውንታዊ የህዝብ አመለካከትን ለመገንባት የሚያስችል ነው። በአቅም ግንባታ ላይም ያተኩራሉ። በኢትዮጵያ የኒውክሌር ኃይል መስክ በትምህርትና ስልጠና ዙሪያ ትብብር ለማድረግ ያግዛልም ተብሏል። የመግባቢያ ስምምነቶቹን በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑና የሩሲያ አቶሚክ ኢነርጂ ተቋም ወይም ደግሞ ሮሳቶም ምክትል ዋና ዳይሬክተር ኒኮላ ስፓስኪ ትራንት ተፈራርመዋል። ኢትዮጵያ 95% ያህል የኃይል ፍላጎቷን ከኤሌክትሪክ አማራጭ ነው የምታገኘው። ታዳሽ የኃይል አማራጮችንም ትጠቀማለች። ሆኖም ከየአማራጩ የሚገኘው የኃይል አቅርቦት ከፍላጎቱ በተለይም እያደገ እንደሚሄድ የሚነገርለትን የአምራች ተቋማት የኃይል ፍላጎት ጋር ሊጣጣም አልቻለም። የማይቋረጥ የኃይል አማራጭን መጠቀም ማስፈልጓል። ለዚህ ምላሽ ሊሰጥ የሚችል አማራጭ ሆኖ የተገኘው የኒውክሌር ኃይል አማራጭ ነው። ኢትዮጵያ ኒውክሌርን በኃይል አመንጭነት ለመሻትም መፈለጓን ከመግለጽ በዘለለ ተግባራዊ እንቅስቃሴዎችን ማድረግ መጀመሯን ደጋግማ አስታውቃለች። እንደ መጀመሪያም ራፍም የሚቆጠረውን የኢትዮጵያ የኒውክሌር ሳይንስና ቴክኖሎጂ ተቋም በማቋቋም ላይ እንደምትገኝም በሀገር አቀፍ ደረጃ የተቋቋመው ግብረ ኃይል አስታውቆ ነበር። የኒውክሌር ኃይልን ለልማት ለመጠቀም የሚያስችለው የትብብር ስምምነት ረቂቅ አዋጅም ታህሳስ 2013 ዓ.ም ላይ በፓርላማ መጽደቁ የሚታወስ ነው። ይህን ተከትሎም ኢትዮጵያ የኒውክሌር ኃይል ማመንጫ ተቋማትን ለመገንባት የሚያስችሉ ስምምነቶችን ከሩሲያ ጋር ስታደርግ ቆይታለች። ይህ ያሁኑ የመግባቢያ ስምምነትም በዘርፉ እንደሚደረጉ ከተነገረላቸው ተጨማሪ አዳዲስ ስምምነቶች መካከል ነው። ከሰሞኑም ከአዲስ ዘመን ጋዜጣ ጋር ቆይታ ያደረጉት በኢትዮጵያ ሩሲያ አምባሳደር ኤቭጀኒ ቴርኬኒ ኢትዮጵያ የኒውክሌር ተጠቃሚ ሀገሮች አባል ከሆነች እኛ ለመርዳት ዝግጁ ነን ሲሉ ተናግሯል። የኒውክሌር ኃይል ማመንጫ ተቋማትን ለመገንባትም እስከ 10 የሚደርሱ ዓመታት ሊያስፈልጉ ይችላሉ። ሆኖም እስከዚያውም ቴክኖሎጂን ለተለያዩ ግልጋሎቶች ለመጠቀም ይቻላል። የኢትዮጵያ ጭራ መከላከል ባለስልጣን ኢትዮጵያ ኒውክሌርን ለካንሰር ሕክምና፣ ለቆላ ዝንብ ማምከኛና ለመንገድ ስራ በአግባቡ እየተጠቀመችበት እንደምትገኝ ካሁን ቀደም ማስታወቁ የሚታወስ ነው። ፍጥረቱም ጭካኔ የሆነው የጁንታ ቡድን የወገኖቹን የአንድ ሴትና የአራት ወንዶችን ጭንቅላት ቆርጦ መሸሹን የደቡብ እዝ ዋና አዛዥ ሜጀር ጄኔራል ሰለሞን ኢታፋ ገለጹ። የህወሓት ጁንታ ቡድን በሰሜን እዝ ላይ የክህደት ጥቃት ከፈጸመ በኋላ በኢትዮጵያ መከላከያ ሰራዊት በተወሰደበት አጸፋዊ እርምጃ የዘረፋቸውን የጦር መሳሪያዎች ተነጥቆ በዶዘር የቆፈራቸው ምሽጎች መቀበሪያው ሆነው በአጭር ጊዜ ውስጥ ወደ ነበረበት ሊቀየር ተገዷል። የሰራዊታችንን ምት መቋቋም ያቃተው የጁንታ ቡድን ከተደመሰሰ በኋላ እግሬ አውጪኝ ብሎ በየጫካው የሸሸውን ርዝራዥ ኃይል ሰራዊታችን እግር በእግር እየተከታተለ በመደምሰስ ላይ እንደሚገኝም ሜጀር ጄኔራል ሰለሞን ኢታፋ ገልጸዋል። መግቢያ መውጫ ያጣው ይህ ርዝራዥ ቡድን ወደ አፋርና የአማራ ድንበር መውጫ ፍለጋ በሰቀቀር በእግሩ በመኳተን ላይ ሳለ በጀግናው አየር ኃይላችን በተወሰደበት ጥቃት በርካታ ጄሌዎች ተደምስሰውበታል።
ፍጥረቱም ጭካኔ የሆነው ይህ ቡድን ከተደመሰሱበት ውስጥም አሁንም የአንድ ሴትና የአራት ወንዶች ጭንቅላትን ቆርጦ መሄዱን የደቡብ እዝ ዋና አዛዥ ሜጀር ጄኔራል ሰለሞን ኢታፋ ገልጸዋል። ጁንታው ሰራዊታችን አይገባበትም ብሎ በገመተው በረሃና ጫካ ሁሉ እየገባና እያሳደደው በመሆኑ አሁን ከምንጊዜውም በላይ ውዥንብርና ጭንቀት ውስጥ ገብቷል ሲሉም ነው ዋና አዛዡ ጨምረው የተናገሩት። ዶክተር ፋናሃጎስ ብርሃኔ የመቀሌ ዩኒቨርሲቲ ፕሬዝዳንት ሆኖ ተሾሙ። ዶክተር ፋናሃጎስ ብርሃኔ የመቀሌ ዩኒቨርሲቲ ፕሬዝዳንት ሆኖ መሾማቸውን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። ዶክተር ፋና የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በሕግ ትምህርት የተቀበሉ ሲሆን ሁለተኛ ዲግሪያቸውን በደቡብ አፍሪካ ዩኒቨርሲቲ ኦፍ ፍሪ ስቴት እና ሶስተኛ ዲግሪያቸውን በዋርኬክ ዩኒቨርሲቲ ተምረዋል። በመቀጠልም ኬንያ ናይሮቢ በሚገኘው የአፍሪካ ሳይንስ አካዳሚ የፖስት ዶክትሬት ተመራማሪ ሆኖ ሰርተዋል። ፕሬዚዳንቱ ስራ የጀመሩት በትግራይ ክልል ፍትህ ቢሮ አቃቤ ሕግ በመሆን ሲሆን በመቀለ ዩኒቨርሲቲ ለ12 ዓመታት የሕግ ትምህርት ክፍል ረዳት ፕሮፌሰር በመሆንም አገልግለዋል። ቀጥሎም በዩኒቨርሲቲው የሥርዓተ ጾታ ጥናት ኢንስቲትዩት ዳይሬክተርና የሕግ ራስነ መንግስት ኮሌጅ ዲን በመሆንም አገልግለዋል። ሹመቱ ከጥቂት ዓመታት በፊት በዩኒቨርሲቲ ፕሬዚዳንት ምንም ተሳትፎ ያልነበራቸውን የሴቶችን ተሳትፎ አንድ እርምጃ የሚያሳድግና ወጣት ኢትዮጵያውያንንም ያነቃቃል ተባለው። ዶክተር ፋና በመቀሌ ዩኒቨርሲቲ ፕሬዝዳንትነት ከመሾማቸው በፊትም የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት በመሆን ያገለገሉ እንደነበር ከሳይንስና ከፍተኛ ትምህርት ሚኒስቴር ያገኘነው መረጃ ያመለክታል። የጅማ ዞን ነዋሪዎች ኦነግ ሸኔን አወገዙ። የጅማ ዞን ነዋሪዎች ሰላማዊ ሰልፍ በማድረግ የኦነግ ሸኔ ጥፋት ድርጊትን አውግዘዋል። ኦነግ ሸኔ ላይ ለሚወሰደው እርምጃ ከጸጥታ አካላት ጋር በትብብር እንደሚሰሩ ሰልፈኞቹ ገልጸዋል። ሰልፈኞቹ ኦነግ ሸኔ የህዝብና የሰላም ጸር ነው፣ የእኛ ጫካ የዱር እንስሳት መጠለያ እንጂ የኦነግ ሸኔ መኖሪያ አይሆንም የሚሉ መፎክሮችን ማሰማታቸውን ከኦሮሚያ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። የተከበራችሁ የመሀል ሜዳ ተከታታዮቻችን እለታዊ የመሀል ሜዳ ዋና ዋና ዜናዎቻችን በዚሁ ተጠናቀዋል። አብራችሁን ስለሆናችሁ እጅግ እናመሰግናለን። ሀገራችን ኢትዮጵያ ለዘላለም ትኖር።